ህብረተሰቡ የሰላም ባለቤት በማድረግ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ በትኩረት እየተሰራ መሆኑን የደብረ ማርቆስ ከተማ አስተዳደር አስታወቀ። በከተማ አስተዳደሩ ስር የሚገኙ ሁሉም የመንግስት ተቋማት መደበኛ አገልግሎት እየሰጡ መሆኑን የከተማ አስተዳደሩ ከንቲባ መንበሩ ዘውዴ ተናግረዋል። መልሶ ቸርነት ተጨማሪ አለው። የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ በከተማዋና አካባቢው የተከሰተው ግጭት አስከፊ ቁሳዊና ሰብአዊ ጉዳት ማድረሱን አስታውሰዋል። በተለያዩ መድረኮች ህብረተሰቡን በማወያየት የሰላሙ ባለቤት እንዲሆን በተሰራው ስራም አሁን ላይ አንጻራዊ ሰላም በመኖሩ በከተማዋ መደበኛ የዕለት ከዕለት እንቅስቃሴዎች እየተደረጉ ናቸው። በጣም በርካታ ንብረቶች ወድመዋል። ብዙ ሰው ህይወት አልፏል። ከዚህ አኳያ ከሰላምና ከጸጥታ ስራችን አኳያ አሁን ባለው ተጨባጭ ሁኔታ ከወትሮ ጋር ስናነጻጽረው ከተማችን አንጻራዊ ሰላም ያለበት ከተማ ነው። ነገር ግን ይሄን አንጻራዊ ሰላም ወደ ዘላቂ ሰላም ከመቀየር አኳያ ከመላ ህብረተሰቡ ጋር የጀመርናቸው ውይይቶች አሉ። ሰፈር ለሰፈር በየኮሪደሩ በየመንደሩ የጀመርናቸውን ውይይቶች አጠናክረን የምንቀጥልበት ይሆናል ማለት ነው። ስለዚህ በዋነኝነት ከሰላምና ከጸጥታ ስራችን አኳያ ትኩረት ሰጠን የምንሰራው እስካሁንም እየሰራን ያለ ነው ህብረተሰቡን የሰላምና የጸጥታው ባለቤት እንዲሆን ከማድረግ አኳያ የጀመርናቸውን ስራዎች አጠናክረን እንቀጥላለን። ከተማ አስተዳደሩ በሁሉም ተቋማቱ አገልግሎት እየሰጠ ነው ያሉት ከንቲባው በከተማዋ የሚስተዋለውን ህገወጥነት ለመከላከል እየተሰራ መሆኑን ማመላክተዋል። ሁሉም የመንግስት ተቋማት ሊባል በሚችል ደረጃ ተከፍተው ለህብረተሰቡ አገልግሎት እየሰጡ ነው ያሉት። የንግዱ ማህበረሰብ እንደፈለገ ይነግዳል። ግን በዚህ ሂደትም ውስጥ ሆኖ ደግሞ በርካታ ችግሮች አሉ። አሁንም ገና በ12 ሰዓት ተኩል 1 ሰዓት አካባቢ ሰዎች የሚታፈኑበት፣ ሰዎች የሚዘረፉበት፣ ሰዎች ተጠልፈው የሚሄዱበት ሁኔታ አለ። ከተማችን ውስጥ በተለየ መንገድ እዚህ ከተማ ውስጥ ተደርጎ የማይታወቁ ምልክቶችንም እየተመለከት ነው። ስለዚህ እነዚህ ችግሮች ሊፈቱ የሚችሉት ደግሞ በዋነኝነት በጸጥታ ኃይላችን ብቻ ስለማይሆን መላ ማህበረሰቡ አሁን ተቆጥቷል። የከተማችን ማህበረሰብ አሁን ተቆጥቷል። ምክንያቱም ችግሩ እየደረሰበት ነው ያለው ማለት ነው። ሰው ህብረተሰቡ ከተሞክሮ እየተማረ ያለበት ሁኔታ ስላለ በሰፈር ደረጃ ተደራጅቶ ጥሩምባ ገዝቶ የራሱን መሪዎች መርጦ ሰፈሩን ለመጠበቅ እንቅስቃሴ እያደረገ ነው ያለው። የጸጥታ ኃይሎች ከማህበረሰቡ ጋር በመቀናጀት በተደረገው ርብርብ ከጊዜ ወደ ጊዜ የከተማዋ የሰላም ሁኔታ እየተሻሻለ መጥቷልም ብለዋል። ህብረተሰቡ በሰላም ማስከበር ስራው ተሳትፎውን እንዲያጠናክርም አሳስበዋል። የጸጥታ ኃይላችን ከመላ ማህበረሰቡ ጋር ተቀናይቶ እየሰራ ነው ያለው። ህብረተሰቡ የጸጥታ ኃይላችንን በማገዝ ረገድም በጣም ጥሩ ነገሮች እየተመለከተ ስለሆነ ያሳለፍናቸው ፈተናዎች በጣም ብዙ ናቸው። እነዚህም ፈተናዎች ከርቭ በማድረግ ከተማችን ውስጥ ያለውን አንጻራዊ ሰላም ወደ ዘላቂ ሰላም ለመቀየር ተቀናይተን ከጸጥታ ኃይላችን ጋር፣ ከመከላከያ ኃይላችን ጋር፣ በዋነኝነትም ከህብረተሰቡ ጋር ተቀናይተን በተገቢው መንገድ ከተማውን ሰላም ለማድረግ እንሰራለን ብለን ነው እያሰብን ያለን። የከተማዋን ገጽታ ለማሻሻል መጠነ ሰፊ የልማት ስራዎች እያከናወነ መሆኑንም ከተማ አስተዳደሩ አስታውቋል።